እኔ አምስት የአምስትህቶች በመኪና አደጋ ትቻለኝ እና የመጀመሪያው ትልቁ ጸሎት ምባይን ለሰው ላለማሳየት ነበር የራሳችን ሰዎች አላግባብ ባልሆነ ሁኔታ የሚወቅሱን ይበልጣል በጣም ትንሽ ነገር ተናግሽ እንደዳ ይተሻል እናንተም ዘግባችሁታል የኢትዮጵያ ስምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት እንዲያልጠበቁም እንደዚህ በዚህ አይነት ችግር ውስጥ ብለው የራጉል ና የአኗዋርን እንደዛ ትስስር ሲሞላባቸው እና ቅዳሴና ዛኑ አጽር ይለያቸው የሚለው በቅድ ትክክል ያየውበት ኤንቫይሮመንት ያ ነው እና እንትን ነው ጠቅላይ ሚኒስትራችን ከአባቱ ሙስሊም ናቸው እናቱ ክርስቲያን ናቸው ይሄ ማለት ነው አንዳንድ ጊዜ ከሚያስደነግጥ እንደ ቁጥር ኮስር ሽ በአቬሬጅ አስቀምጥ ብትኝ 8 ርት ክርስቲያን ናቸው ጓደኞች ድሮ የተነገረን ትርክቶች ምናምኖች አሉ እሱም እንደንትን ነው ማየው እና በጣም ገና መሰራት የሚያስፈልገውን በጣም በብዙ በቢሊየንም አይደለም እንዲም አለ ብላኮ ወደ ፈጣሪዋ እንድታስብ ያደርጋል በሰቱበጣምብዙነበታደርጓል ግን ያንን እኮ ነው ያንን እምነት ማጆሪቲ ኦልሞስት ከሰ ርት በላይ ክርስቲያን ጠቅላይ ምስራችን ዶክተር አብይ አህመድ መተው በድርጅታችን ውስጥ ላሉ ሰዎችን ረመዳን ማዕድ አጋራትን ፕሮግራም አድርገውት ስራ ሀላፊዎች ሚኒስትሮች የክልል መስተዳደሮች ፕሬዚዳንቶች ባሉበት የስልጠና ማዕከል ነበር እና ክርስቲያኖቹ ለሙስሊሞች ያስፈጥሩ ነበር በነገ ላለፉት አራት ዓመታት ከኢትዮጵያ አየር መንገድ ጋር እንደዚሁ የፍጠር ፕሮግራማቸውን በማዘጋጀት ልዩ ድባብ እያደረግ እና ወደ አርባ ዓመት ያህል ሆቴል የነበረ ቦታ ላይ ቁልፍ ገጽተ ነው በአስር ሚሊዮን ብር ቁልፍ ገጽተ ነው እና በቃ ይሄ የለም ልል ይችላል ይህም አለም ላይ በ የለም ልትዩ ምችው ይሄ ነው ትንኮ ይሄ ጀለብያ ለብሰሽ ምናምን እንደዚህም ቴጂ ኮ ምናልባት የአረብ የባህል ልብስ ነው አምጥቶ በ በግዕዛ አያደርግ እና ድግጥት ያለች ለማያቃው ሰው መቼም እንትን እኮ ይላል በእናንተ እምነት ምኮ እንግዲህ እንጂ ለጻድቃን አልመጣም በዚህ ምድር ላስተምሮ ሲመጣ ጥያቄ የሚሰምርበት ቦታ ነው እና የምትፈልገውን ነገር ጠይቃለ ፈጣሪ ኮት ወይ ቦታ ወይ ባለቤቶችን አለበዛ ከዛ ቦታ እኳ ስፔሲፊክ እዚህ ቦታ አርግ ነው ይጠይቅ አምስት ሚሊዮኑን ከፍለን አምስት በእዳ ሰላም ጤና ይስጥልኝ የእኛ ቲቪ አድማች ተመልካቾቻችን እንደምን አላችሁ ዛሬም እንደተለመደው እንግዲህ በዚህ ሰሞን የተሰኘው ፕሮግራማችን እነሆ ጀምሯል የት ነው ያለ ነው የሚለውን ለመመለስ ቦታውን ማየት በቂ ነው ዛሬ ደግሞ ከስቱዲዮ ወጣ ብለን እንግዲህ የምንገኘው የወንድም ካሊድ ፋውንዴሽን ድርጅት ውስጥ ነው እዚህ ድርጅት የተገኘንበት ዋናው ምክንያት ደግሞ ወንድሞቻችን የእስልምና እምነት ተከታዮች የጾም ወቅት ላይ ያሉት እና ጾሙን ወንድም ካሊድ እንዴት እያሳለፈው ነው ከሱ ጋር ያሉት አብረውት የሚሰሩ አብረውት የሚኖሩ እህት ወንድሞች ውስጥ እንዴት ነው እያሳለፉ ያሉት የሚለውን እና ሌሎች የመሳሰሉትን ጥያቄዎች እያነሳን ከወንድም ካሌድ ጋር ጩውት የምናደርግ ይሆናል ተመልካቾቻችን አብራችሁን እንድትቆዩ ከወዲሁ እንጋብዛለን መልካም ጊዜ እንዴት ነ አለን አለን እግዚአብሔር መስገን ሙስሊሞችን ሲታሰብ ረመዳን ወራቸው በጣም በፍቅር በናፍቆት የሚጠበቅ ወር ነው እና እንኳን አደረስ መቅድ እንኳን አብሮ አደረሰን እናንተም ለክርስትና እምነት ተከታዮች ደግሞ ያው ለታላቁ የሁዳዴ ጾም በሰላም አደረሳችሁ አንችንም የምመለው አለም ለሚገኙ የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት ትፈልጋለን መልካም ለጥያቄዎቻችን አብነት እንዲሆን ጾም ማለት ትልቅ ትርጉም አለው ብዬ እና ጾም ማለት ለአንተ ምንድን ነው ጾም ስንዴት ነው ማሳለፍ ያለብን ምክንያቱም አሁን ሀገራችን ያለችበት ነባራዊ ሁኔታ እጅግ በጣም የሚያስከፋ የሚያስጨንቅ ዛሬ ደግሞ ምን ተፈጠረ ምን ሊከናወን ነው የሚሉትን ነገሮች ነው ጧጧት ሁሌ ስንነሳ የምናስበው እና አሁን ከእንደዚህ አይነት ነገሮች ተረጋግተን ሁላችንም በየሃይማኖታችን ፈጣሪያችንን እያሰብንበት ያለ ወቅት ነው ጾምህን እንዴት አገኘኸው አያይዘ እንድትመልስልኝ ደግሞ ጾምም ማለት ነው ጾም እንግዲህ ያው በኛ በተለይ በእስልምና እምነት ተከታይ ዘንድ እንደ ከእስልምና መሰረቶች አንዱ ነው ከአምስቱ የእስልምና መሰረቶች አንዱ እንግዲህ እነዚህ መሀል ረመዳን ዋጅብ ነው ግዴታ ነው ሁሉም እድሜው ለዛ በደረሰ ሰው ሁሉም ሰው የሚወጅብበት ነው ባይመቸው እንኳን በግድ ለዛ ግጋት ማካከሻ የሚሆን ቀዳ ወይም ደግሞ በሌላ ጊዜ በተመቸች ሰዓት ላይ ለምሳሌ ሴሎት ሴቶች ወራዋ ጊዜ በወሊድ እነዚህ ነገሮች እንኳን ባያደርጓቸው ይቀሩ ይሄ ግዴታ ስለሆነ እንደ እዳ የምትከፊው ነገር ነው የማይመች ኢንቫይሮንመንት ቢሆን እንኳን ያንን እንግዲህ ያው ጾሙን የምታካክሽበት ሌሎችን ሰዎች በማስፈጠር በማድረግ ሁሉ የምታደርግባቸው ሁሉ ደረጃ ድረስ እንደዛ ያህል ድረስ ተደርጎ ለሁሉም ሰው መች ተደርጎ ነው የተደረገው እና እንግዲህ ፈጣሪ ከሚወደው ነገር እና ምናልባትም በህይወት ዘመናችን የምንፈልጋቸው የተጨነቅንባቸው የሰራተናቸውን ኃጢያቶችን እንግዲህ ከፈጣሪ ዘንድ ይቅርታ የምናገኝበት ምረትን የምናገኝበት እና ሌላው ትልቁ ደግሞ ያው እንደ ህግጋት ረመዳን ከመግባቱ በፊት የተጣላሽን ሰው ይቅር ያስቀየምሽም ያስቀየም ይቅር የምትባባይበት እና እንግዲህ አንዱ ትልቁ ቅርታና የእዝነት ወር ነው ከዛው ደግሞ ያለው ለሌለው የሚሰጥበት ልባችን ወደ ፈጣሪ መልሰን ትኩረታችንም ወደ ፈጠራችን የምናደርግበት እና ትልቅ ወር ነው በተለይ ለኛ ለእስልምና እምነት ተከታዮች ለሆን ነው በጣም ትልቅ ነው እግዲህ በእናንተም በክርስትና እምነት ትልቁ እንግዲህ የፎከስ እንደምታደረግበት ሱባ የገባቸውአብይ ጾም ትልቅ ነው ስለዚህ ጾም ትልቅ ትርጉም አለው ከብዙ ከጤና ማካወያ ብትወስች ምናልባት አንዳንድ ጊዜ ራሱች ጋር ስትታገይ የነበራቸውን ነገሮች ሰውነት ለመቀነስ በውርጭ ለማጥፋት ምናምለሽ የምታያቸውን ነገር እኮ እድል ይሰጥሻል በሱስ ውስጥ ያሉ ሰዎችን ሁሉ ነገር ስለምትቆጠብ ያን ነገር ታደርጋለች ብዙ ነገሮች ሁሉም ነገር በእኛ እንግዲህ በስልምና እንግዲህ ሴጣንም የሚታሰርበት ወር ነው ከመጥፎ ነገር አፍሽ ንግግርሽ ሁሉ ነገሮች ሁሉ ይቆጠባሉ ይሁን ነገር እንኳን ሌላ ጊዜ እንትን ሆነሽ እንኳን ጾም ነው መቼም ምናም ብለሽ ሁሉ ትወጫለሽ እና እነዚህ እንደዚህ አይነት ነገሮች ሁሉ አለው በጣም ፋይዳው በጣም ብዙ የሰፋ ነው በደም ትንትነሽ የምጫፈሽ አለ ጾም ጾምን አንተ እንዴት አገኘው ይኛው ያው አልሐምዱሊላ በጣም ዘንድሮ በተለይ ያለፉትን እኔ አምስት አመታት ያው በተለይ ይሄ ፋውንዴሽን በኋላ ከኮቪድ ጀምሮ በጣም በተለየ ሁኔታዎች የረመዳን ኢፍጠሮችን ፕሮግራም ስናደረግ ነበር በተለየ ደግሞ የመጀመሪያው ሂደታችን ላይ ረመዳን ጾም ላይ እንግዲህ ይፍጠርን በቤታችን ባረግንበት ሰዓት ላይ የመጀመሪያው እንግዲህ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ መተው በድርጅታችን ውስጥ ላሉ ሰዎችን ረመዳን ማዕድ የማጋራትን ፕሮግራም አድርገውት በዛ አይነት የጀመርንበት ሂደት ነው ከዛ በኋላ ግን በጣም ልዩ መገላጫችን ሆነው እንግዲህ እንደ በተለያየ ጊዜ እሳቸው ጋር እንግዲህ በብሔራዊ ቤተመንግስትም ከሶሪያን ወንድሞቻችን ጋር የፍጠር ፕሮግራም አብረን ያደረግንበት ከዛ በኋላ ግን በብዙ ተቋማት ጋር ከውጭ ጉዳይ ሚኒስትር ከክልል መንግስታት በተለያየ ቦታ ላይ አፋር ሶማሌ ክልል ድረስ ሄደን እንደዚህ የማስፈጠር ሂደቶችን ስናከናውን ነበረ ከዛም አልፎ ከኤፌድሪ መከላከያ ሚኒስትር እዛ ፊት ውስጥ በጣም በልዩ ሁኔታ እንደገናም ደግሞ በጣም በጣም ለኛ ደግሞ የተለየ ትርጉም የሚሰጠን ያለፈው ሁለት ዓመት እንግዲህ የተለያዩ የከፍተኛ መንግስት ስራ ኃላፊዎች ሚኒስትሮች የክልል መስተዳደሮች ፕሬዚዳንቶች ባሉበት የስልጠና ማዕከል ነበር እና ክርስቲያኖቹ ለሙስሊሞች ያስፈጥሩ ነበር እና በተለይ አንድ በጣም እኔንትን ካደረገኝ ኦቦሽ መልስ የኦሮሚያ ክልላዊ መንግስት ፕሬዚዳንት እሳቸው ለሙስሊም ትኖቹን እንዲዘጋጅላቸው አዘውኝ እዛ በጣም ልዩ የፍጥር ፕሮግራም አድርገው ነበር እንደዚሁ እንደዚህ እያደርገን ተቋማችንም በዛው ድጋፍ የሚያገኝበት የምናደርግበት ነው የአዲስ አበባ ከተማ መስተዳደርም እንደዚሁ ጋር ላለፉት አራት ዓመታት እንደዚህ ፋንዴሽናችን እያዘጋጀ ስናስፈጠር ነበር እና ረመዳንን በተለየ ሁኔታ ነው የምንጠብቀው ዘንድሮ እንግዲህ አዲስ ተቋም ጋር እንግዲህ ከስድስት መቶ በላይ የሚሆኑ ወገኖች ማረፊያ መጠለያ ና ከሶስት ማገገሚያ መካከል እያዘጋጀ እንገኛለን እና በዛ ውጥረት ላይ ሆነን ያው ረመዳን ብዙ ሌላ ጊዜ ብዙ ነገሮችን ማድ በማጋራት ማድረግ ነበረ እንትን የምንለው ግን ዘንድሮ ትንሽ በጣም ምንም ነገር ለእኛም ራሳችን አንዳንድ ጊዜ በቃ ብዙ ጊዜ በመስጠት በማድረግ ሌሎች ሰዎች እያደረጉልሽ ስለምትኤክስፔክት ስለምትደረጊ እና እውነት ለመናገር በቃ አንድም ሰው በሚባል ደረጃ ይሄ መቶ ለረመዳን የሚሆነ ነገር የሰጠን የለም ማለት እንችላለን በጣም ከባድ ነበረ ማለት ምንም እስሁን እስካለንበት ሰዓት ላይ አንዳንድ ጊዜ ተርፎን ለሌሎች የምናደርግበት እና እንዲሁ በጣም የቀርበ የምላቸው ጓደኞች ሁለት ሶስት ሌተር ዘይት እንደዚህ መምጣት ግን በየቀኑ አንድ ሺህ ሰዎችን የማስፈጠር እቅዳለን ግን አሁን በመቶዎች የሚቆጠሩ ሁለት መቶ መቶ ሰዎች በጣም ከዛ ይሄን ታሪክ የሰሙ ደግሞ በዱባይ የሚገኙ እህት ወንድሞች ፈንድሬዝ አድርገው በሶሻል ሚዲያ በትላንት በጣም ደስ በሚል ሁኔታ ሁለት መቶ ሰዎችን አስፈጠረዋል ዛሬም እንደዚሁ ሁለት መቶ ሰዎችን የምናስፈጠርበት ምንም ማፍጠር የሌላቸው ሰዎችን የምናደርግበት ነው እና ከዚሁ ጀምራል እንግዲህ በሚቀጥሉት ገናት አሁን አዲስ ያዘጋጀ ነው ትልቅ አዳራሽ ቦታ አለ እዛ ቦታ ላይ ጠይቀነው አንድ ሺ መፍጠር ያሌላቸውን ሰዎች ያንን እናደርጋለን እንግዲህ ይህን ስናደርግ ሰዎች በሚችሉት መንገድ እንትን ነው የምናደርገው ለምሳሌ ረመዳን ማስፈጠሪያው እና ሱሁር ደግሞ ሌሊት ጾም መያዣው የምታደርግበት ለዛ ሶስት መቶ ብር በነፍሶ ከፍ እንዲከፍሉ አስር ሰው ቢያስፈጥሩ እንደዚህ እያልሽ ካልኩሌት አድርገሽ በጣም ሲምፕል ነገር መቶ ሰው አስር ሰው አስፈጥራለሁ ብለው በፋውንዴሽናችን ዶኔት በማድረግ ወይ እቃውን ገዝቶ በመምጣትም ጭምር እንደዛ ተዘጋጅተንበት እያደረግን ያለ ነው በነገ ሁለትም ላለፉት አራት ዓመታት ከኢትዮጵያ አየር መንገድ ጋር እንደዚሁ የፍጠር ፕሮግራማቸውን በማዘጋጀት ልዩ ድባብ እያደረግ ነው እና ሰው ይሄ ትኩረት ሰጥቶት በጣም የመተጋገዝ የመተባበር የመጠራራት ሌላ ፍቅር እንዲመሰርት እና በተለይ ራሱ እኔ ወዳጅ ጓደኞች ክርስቲያኖቹ ረመዳን አጠራንም ወይ ብሎ የሆነ ስሜት የሚያመጣ ድረስ ነው ረመዳን በኛ ቤት ውስጥ ያለውእና እንግዲህ ይህን ይመስላል የዛሬ አመት አካባቢ ዚህ ቤት የመምጣት ድ ነበረኝና ታች ነበ ወሉ ሰፈር ያለው ያለው ማለት ነው በጣም ደስ የሚል የአፍጥር ፕሮግራም ነበረ ያደረግ ነው ረመዳን ሊያልቃስ አምስት ቀን ወይ ስድስት ቀን ሲቀረ አካባቢ ነበር ግን በከባድ ትን ውስጥ ነው በጣም በከባድ ችግር ውስጥ ዝናብ ውስጥ በጣም እንግዲህ አይተሻል እናንተም ዘግባችሁታል የኢትዮጵያ ስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት እንዲያልጠበቁም እንደዚህ በዚህ አይነት ችግር ውስጥ ብለው በጣም በሚያሳዝን ሂደት ነበር ያለፍንበት እና እንግዲህ ደግሞ ፈጣሪ በዛ ሁሉ ልመና በዛ ሁሉ ጸሎት ደግሞ አሁን የምታየው በጣም ሰፊ ተቋም እና በጣም የተመቻቸ ነገር አድርገናል ግን ይህንንም በራሱ ኪራቤቶች ቤቶች እንግዲህ የነበረ ከመደበኛ ወደ አርባ ዓመት ያህል ሆቴል የነበረ ቦታ ላይ ቁልፍ ገስተ ነው በአስ ሚሊዮን ብር ቁልፍ ገስተን ነው እና የግድ መንግስቱ እስኪሰጠን እስኪደረግ ምናም ብለን አልጠበቅንም እና ነው ቤቱን እንድለቅም ግዳጅ ውስጥ ገብተን ስለነበረ አርገን ከሰላ ከሰላሳ ሚሊዮን ብር በላይ ወጪ አውጥተን ይሄ እንደምታየው ሪዞርት መስሎ በዚህ አይነት ሁኔታ ሰርተናል እና አሁን ያለንበት ቦታ እንግዲህ ለጊዜው ማፍጠር ያደረግ ነው እንጂ ትሬኒንግ መስጫ እና በጣም የቦርድ ሚቲንጎች የምናደርግበት ብዙ ነገሮችን የምናደርግበት ቦታ ነው አሁን ያለንበት መልካም በዚህ አጋጣሚ ለእኛ ቲቪ አድማጅ ተመልካቾቻችን ቃል መግባት የምንፈልገው ይሄኛውን ቤታችንን በህይወት ገጽ በተሰኘው ፕሮግራማችን መልሰን እናስጎበኛችኋለን በጣም ብዙ የምናነሳቸው ጉዳዮች አሉ ከዛሬው ወረሳችን ውጭ የሆኑ ጉዳዮችን ስለዚህ በትግስት እንደተጠብቁን ከወዲሁ ማስተላለፍ ፈልጋለን ቀጣይ ጥያቄ ግን ኢትዮጵያ ውስጥ አንድ ሳስበው እጅግ በጣም የሚደንቀኝ ነገር አለ ይህ ነገር ምንድነው በጣም የተለያዩ ብሄር ብሄረሰቦች የተለያዩ ሃይማኖቶች ግን በአንድ ቤት በአንድ ሰፈር በአንድ ቦታ በሰላም በፍቅር ነው የሚኖሩት እና ይባላል አደለ የ አንድ ብሄር ብሄረሰቦች የአብሮነት የተስስር መገለጫ የሆነች ሀገር የፍቅር ሀገር ተብላ ከሚጠሩ ሀገሮች መካከል አንዷ ኢትዮጵያ ናት የዛሬ ና ያርገውና እያለኛም ልነወራ የዛሬ ና ያርገውና ብሔራችንን የማንጠያየቅበት ሃይማኖታችንን የማንጠያየቅበት ዘመን ላይ ነበረ አሁንም እግዚአብሔር ምስገን የተሻለው ቀን ላይ ከዚህ የባሳ ነው ግን ይህንን ስታስብ ምን ይሰማል ምክንያቱም እኔ ይህንን ሳስብ ኢትዮጵያ ውስጥ ብቻ ያለ እስኪመስለኝ ድረስ ልቤ በጣም በሀሴ ትሞላለች እና ይሄ ፍቅር ይሄ መተሳሰብ እንዴት ነጭ ይመስልሃል እነዚህ ሁሉ ነገሮች ስታስብ አንድ ቤት ውስጥ ሙስሊም ክርስቲያን ፕሮቴስታንት የተለያዩ ሃይማኖቶች አንድ ቤት ውስጥ መኖራቸው ኦሮሞና ትግሬ አማራና ጉራጌ የተለያዩ ብሄር ብሄረሰቦች ተጋብተው ደግሞ እኛን የመሳሰሉ ልጆች መፍጠራቸውን ስታስብ ምንድ ነው እንግዲህ እዚህ ራሱ አሁን አንዱ ኢትዮጵያ ምትሆን በገለጫት መንገድ ያለበት ነው እዚህ ውስጥ ከየክልሉ የመጡ ከትግራይ ከአማራ ከኦሮሞ ከአፋር አንዳንድ ጊዜ ማትጠብቂበት ቦታ ላይ ተሰደው ተፈናቅለው እየመጡ በተለያየ ችግር ጎዳና ላይ እየነበሩ በሆነ በጦርነቱ በተለያየ ሁኔታ ላይ ችግር ውስጥ ገብቶ የመጡ በጣም ብዙ ይገርመኛል አንዳንድ ጊዜ የሆነ ነገር ሆነው ስራ ሰርተው ጀምረው እንትን ሲያደረጉ ስልክ ሲያወሩ ነው ወይ ምናምን ምን ነገር ሲሉ ይብና አንዳንድ ጊዜ መሆናቸውን ከደቡብ እንደዚህ በጣም ከላይታ ከሲዳማ በጣም በጣም ብዙ አይነት እና በቃ እንቀልዳለን አንዳንድ ጊዜ የሆነ ኤክስፔክት ማላደርጋቸው ሰዎች ሁሉ እንትን ታረጃለች እና ይሄ እንግዲህ አንድ እንትን ነው እና እዚህ ቤት ውስጥ ማንም በፍቅር በቃ እዚህ አሁን ያ የምትው በፊት እንደዛ አይነት መንገድ የምታደግ ማነኬት ነህ እንዴት ነው ሳይባባል ነው የሚገርምሽ በአቬሬጅ ቁጥር እኔ ሙስሊም እንደመሆን እንኳን በአቬሬጅ እዚህ ካሉት ሰው ልክ ያው ጾሙ በገባበት ሰዓት ላይ እዚህ ለክርስትና እምነት ተከታዮች ደግሞ ጾም መያዣ ብለን እዚህ ታርዶ ሲዘጋጅላቸው ማጆሪቲ ኦልሞስት ከሰባ ፐርሰንት በላይ ክርስቲያን ከዛው ደግሞ የፕሮቴስታንቶች አሉ እናንተ ጊዜ አኛ ፕሮቴስታንትን ንብሎች ደግሞ እናያደርጋለ የካቶሊክ እምነት ተከታይ አለ በቃ ያው ከቤተሰቧቸው ይዘት የመጡት ሂደት ነው ከዛ በኋላ እንግዲህ ያው ሙስሊሙ አለ ደግሞ እና በጣም እንደዚህ አይነት ሁኔታ ነው ያለው እንግዲህ ይሄ እኛ ማነ ሙንዲኬት ነህ እንዴት ነህ ብለን አደለ ማንም ሰው እዚህ እንደ ማንኛውም ችግረኛ እና ሰው እስከሆነ ድረስ እና የተቸገረ ሰው እስከሆነ ድረስ እዚህ መርጃ ማዕከላችን ያንን ነው የሚያደርገው ከዛ ባለፈ እንግዲህ እንዳልሽው ነው እኛ ሀገር አገር ላይ ብለሽ ምክንያቱም ሌላ አለም ላይ አሁን የራጉልና አንርን እንደዛ ትስስር ሲሞላባቸው በእርግጥ ምንድን ነው መሰለሽ አንዳንድ ነገሮቻችን ወደ ስህተት የሚወስዱን ይመስሉናል ይሄ በጣም አደጋግመን እንትን ስንላቸው ለምሳሌ ለምለሚቷ ኢትዮጵያ ለምለሚቷ አገሬ ምናምናም ብለሽ ይሄ የታሰርንበታል እና ሌላ ዓለም ላይ ስትሄጂ ትድንግጫለሽ አሜሪካን ሀገር ስትጂ እን ጫካ ውስጥ ነው እንደሚኖሩት እስከምት በ ያለው ኤንቫይሮንመንት እና አሁን የአረንጓዴ አሻራ የአረንጓዴ አብዮት ምናምን ተብሎ የሁሉ ነገር ሲሰራ ገና ምንም ሀገሪቷ እርቃን አንድ ማለት እንችላለን ሌላ ሀገር ከምናየ ድሮ የተነገረን ትርክቶች ምናምኖች አሉ እሱም እንደንትን ነው እና በጣም ገና መሰራት የሚያስፈልገውን በጣም በብዙ በቢሊየንም አይደለም ከዛም በላይ ገና ችግኞች የሚያስፈልጋት እናት ሀገራችን ከዛ ደግሞ ሌሎች ሀገር ላይ በነገራችን ላይ ጠዋት ከሌላ ንትን ተሰክዶበት ከሰዓት ሌላ አምልኮ የሚደረግበት ተቋሞች አሉ ከቦታ ከማጣት ከችግር ከምናም ምናምን ሌላለም ላይ የግሪክ የቱርክን ታሪክ ማስች መስጊድ ሆኖ በማግስቱ የክርስቲያን እንደዚህ ምት አንድ ቦታ ለሴም እና መከባበራችን መዋዳዳችን አለ ለምሳሌ እሷን ብቻ እኛ ይዘን እንዲህ በጣም እንደው እንትን ስናደረግ እንትን አለኝ ይሄ ምንድነው ስጋት ማለት በሌል አሁን ለምሳሌ ምድ ሀገር ኢትዮጵያ ተራራሽ አየሩ ፏፏቶች እወርዳል ምናምን ማማሩ ምናምን ተብሎ የተገለጸልናል በቃ አሁን እንግዲህ እንደንትን እንዳይወሰድብኝ የቦርከና ውሃ ምናምን ተብሎ የሆነ እኔ በልጅነት እስከ እውቀት የሰማሁትን ትርክት አድርገሽ ስቴጂ የሆነች ውሃ ወንዝ ምናምን የሆነ በቃ በልጅነት አይምሮ ውስጥ ሌላ አለም ላይ እና ስራ እንዳይጠብቀን እንዳንሰራ ያሰረን ይመስላል እና አሁንም በዛች ተመጻድቀን መሆን የለበትም እንደውም አሁን ለሚመጡ ለአንዳንድ ክፍተቶቻችን በሷ የምንመጻደቃቸው ነገር ነው ጥሩ ነው በጣም እኔ አንድ ጊዜ የዘር ዓመት ይመስለኛል እንግዲህ የመጨረሻዊ አርብ እናንተ ስቅለት ስቅለት ነው የመጨረሻው ፋሲካ ስቅለት ሆኑ እኛ ደማ ጁማ ሰላት እንዳጋጣሚ መርካቶ ቃል ገዛ መጥቼ እዛ ነ ከዛ እየተሰገደ ከአጥር ግቢ ውጭ ነ የራጉዌል ድምፅ ይሰማል ንትኑ ቅዳሴው ቅዳሴ እና ዛኑ አጥር ይለያቸው የሚለው በቀ ትክክል ያየውበት ኤንቫይሮመንት ያ ነው እና ላይክ ተደርጎ አላሁ ኮርስቲ እና የትኛው ነውን ሰምቼ ምሰግደው እስከምት ድረስ ቅዳሴ ስሙ አለ ምንም አይነት መራበሽ በሌለበት ይሄ በጣም በጣም በቃ እንዳለመታደል ሆኖ ይሄ ሚዲያ ላይ ያላወጣ ታሪክ ሆነና እንትን ሆነ እንጂ በቃ ይሄ የለም ልል ይችላል የትም አለም ላይ የለም ልትዩ ምችው ይሄ ነው ሁለቱ በአንድ ምናልባት ዎኪንግ ዲስታንስ በማትየው ደረጃ ጭራሽ ደግሞ በድምፅ ማጉያ በድምፅ ማጉያ ኬታ መጣሻ ኦረዲ እኮ አጥር ነው አጥር እኮ ነው የሚለያቸው በሁለቱ ወክ ነው እነዚህ ሰዎች እነዚህ ተቋማት ሁለቱም እንግዲህ ለሁለቱም እምነት ቦታ ተቋም እንግዲህ በንትንም መጨራሽ የሚለያቸውም ነገር የለም ማይክሮፎኑ ሁለቱም ዚኛውን ዚኛው ለስስም ማለትና ያ ሙቭመንት የአርብ ስግደት ሆኖ የእኛ ደግሞ ጅማ ሰላት ነው ቅዳሴ ነው የስቅለት ቅዳሴ ደግሞ ምን ማለት እንደሆነ እንግዲህ መችም ታቸዋለች በቃ ምንም ይሄ በቃ ለሊት እንደ ማህሌ በደም ኖሮ ምንም ሳይቆም በጣም በቃ ና ኦረዲ ይሄ በቃ በደም ነጉደሽ ወደ ፈጣሪሽ ምትጅበት በ ያኔ ኔ በ ክሊክ አድርጎኛል እና በ ይሄ ሌላ ዓለም ላይ በቃ ቢታይ የሚገርም ነገር እንጂ ሌላው አለም ላይ አድርጎ ምናምን አንዳንድ ሀገር ላይ በየኮርነሩ እኔ የዛሬ አምስት ዓመት አካባቢ ለንደን ነበርኩኝ ረመዳን እንደውም እዛ ነው የጾምኩትና እንደዚህ የሆነች ትንሽ ርቀቱ መስጊድ አለ በጣም የሚገርም አደለም በቃ ሌላ ቦታ ላይ እንደ መደበኛ እንትን የምታገኘው ነገር ናቸው እና እሱ እንትን ያደርገናል እና ብዙን እየተመጻደቅን የሆነ ነገሮቻችንን መስመር እንዳናስታቸው ነው ትንሽ እንትን የምናደርገው እና መኩራራት መኩራራት በልክ እና ሌላ ማየት መቻል አለ ቅድም እንዳልነው ይሄ ለምለሚቷ ናም ተብሎ ርስ ለምለምና ምናልባት በዛ ዘመን የነበረው ጥሩ ኔ 2014 በፈረንጅ የዛሬ ስንት ማለት የዛሬ አስ ዓመት ን ጃፓን ነበርኩኝ ቶክዮ እና ማውንት ፉጂ የሚባል ተራራ አላቸው ወደዛ ስንሄድ እና በቃ ያስደነግጥሻል ዛው የተተከለበት በቃ የምንጣፍ ላይ ጥልፍ ነው የሚመስለው ዛፎቹ በከለር በዲዛይን በምንተተከው እና የት ነን ያለ ወይ ማለት በቃ ብለሽ ታስተንጅ አንድ ደም ው በእውቀቱ አንድ እንትናለ አሜሪካንን ከሰማይ ሆኝ ሳያት ዛፉ ከመብዛቱ የተነሳ እንደ የአሜሪካን ህዝብ እያደነ ነው እንደሚበለው ያለበታል እና ው ብዙ ከኢትዮጵያ ያልወጣን ሰዎች እኛ ማለት ነው ቀጣዩ ጥያቄ አንተን በጣም ብዙ ነገሮችን ለመጠቃቀስ ሞክረሃል ሙሉ ጥያቄዎችን እየወሰድ ክብን ያለው ግን ራጉዌን እና አኗር መስኪድን ስናነሳ እንደ ኢትዮጵያዊ በጣም የምንኮራበት እንዳልከውም አንድ አጥር የሚለያቸው ቴዲ አፍሮ በዘፈኑ የተቀኘላት በጣም ድንቅ ቦታ ነው ብዬ ነው ማስበው ሁሉም ኢትዮጵያውያን የሚስማሙበት ነው ብዬ አስባለሁ እዚህ ጋር ግን አሁን ምንድነው ፍርሃቴ ና ስጋቴ የሆነው ብዙ ጊዜ አሁን ከተወሰነ አመታት በፊት ረብሻዎች ይመጣሉ አለመግባባቶች ይመጣሉ ምናምን እና እንደዚህ አይነት አጋጣሚዎች ሲመጡ እንዴት ነው መታለፍ ያለበት ሁለተኛውና መሰረታዊ የሆነው ጥያቄ ግን አኗርን እና ራጉልን ስናነሳ እጅግ በጣም ብዙ ቤተክርስቲያናቶችን ማንሳት እንችላለን ሙስሊሞች ሄደው የሚገነቧቸው ቤተክርስቲያናቶች ኦርቶዶክሶች ሄደው ደግሞ የሚገነቧቸው መስጊዶች አሉ ብዙ ነገር አንስተን አስታውሳለሁኝ አንድ ወንድማችን ለኦርቶዶክሶች ለጥምቀት ጊዜ ወደ ሰላሳ ሺህ ሀይላንድ የሰጠ ሙስሊም ወንድማችንም አለ እና ከሙስሊሞቹም ልክ እንደዛ በህልሜት አይተውኛል ብሎ ቅድስ መዳን ያለምን የገነባ ሙስሊም ወንድማችን አለ በጣም ብዙ ነገሮችን ማንሳት ይቻላል ያንተን መጣበታል በጣም ብዙ የሰማናቸው ነገሮች አሉ ከተወሰነ ጊዜ በኋላ የመጣው ረብሻ አሁንም ድረስ ያለው ደግሞ የመስኪድና የቤተክርስቲያን ግንባታዎችን የተለያዩ ነገሮችን ወንድምነታችንን እህት ማማቾችነታችንን የሚያሳዩ በጣም በርካታ ነገሮች አሉና። እነዚህን ነገሮች አንተም ስታደርግ ሌሎችም ሰዎች ሲያደርጉ ምንድነ የምታስበ ምንድነ የምሰማ በጭር ያወራሽኝ የሄድኩኝ ነበረው በሀሳብ እና ሙስሊም ጓደኛ አለሽ ያለች ነች በደምበደምዚለመዳን የሚያስናፍቁኝ ለውበጣም ልክ እንደዚያ ለምሳሌ እኔ አንቺ ላይክ መሬማ ሙና ምናም ይባል እንደው ጓደኞች ሰሚራና አሁን አንቺ በሰሚራና ሰዓዳ የሚያስጨክር ነገር አለሽ በቀ ስለዚህ በሆል ሙሉ ኢትዮጵያን በሰሚራና ሰዳ ነው መሳል ያለብሽ አንድ የነሱን መጠቀም የሆነ ነገር አቢዝ የማድረግ ወይ ነገር የማንቋሸሽ የመንካት አድርገሽ ስታስቢው ሁሉም በእርግጠኝነት አንዳንድ ጊዜ ከሚያስደነግጥ እንደ ቁጥር ኮስር ሽ በአቬሬጅ አስቀምጥ ብትኝ 8 ፐርሰንት ክርስቲያን ናቸው ጓደኞች በእርግጠኝአላልም ውሎሽ ግንኙነትሽ የስራ ሽንትን ሆነ ደግሞ አሁን እንደገና እንዳታስቀጥ ሙስሊም ነኝ አለት ያ ነው የኢትዮጵያ የአንድ መገለጫ ባህሪ ከምንለው ነገር አንዱ እኮ ያ ነው በቃ ይሄ ማትን ለይ አሁን ለምሳሌ እንትን እኮ ይሄ ጀለብያ ለብሰሽ ምናምን እንደዚህ ምቴጅ እኮ ምናልባት የአረብ የባህል ልብስ ነው ለምሳሌ የሆነ መገለጫ እኔ ኦፍኮርስ አሁን ለምሳሌ ይሄኛውን አንድ አንድ ሻል ሁለት ሶስት የሆነ የራሱ መንገዶች አሉት አንደኛው ያው ሙስሊም መሆኔን አንዳንድ ሰው ኮንፊውዝድ ሆኖ ካሌ ብያ ላይ ጠራኝ ስለነበረ ስለዚህ በተለይ ኛውን ስራ ሲጀምር ሲምፕል ነገር ኮፍያ ባረግ እንደ ትንሽ አከረረም ስለዚህ ቅሻ አድርገን ነው ከዛ በኋላ ደግሞ ያው አንዷም የእኛን ራሴን ፕሮሞት የማድረጊያና ካምፓኒን ፕሮሞት የማድረግና በሲምፕሊ ሰዎች ጭንቅላት ውስጥ እንድታወስ የሚል ነው ግን እዚሁም በዚሁም ራሱ ደግሞ ስም ሰተውሽ ምናምን የሆነ እኛ ሆኖ ደግሞ ትንሽ የሆነ የሚጠሯቸው ስሞች አሉ አላቆም እንደበዛ በዛ ሙስሊም ነኝ እኔ ሙስሊም ነኝ ሁሉ ሙስሊም ለኔ አንድ ነው በዛ አይነት መንገድ አይነት ነገር ተደርጎ እንትን ተደረጋለሽ ተፈረጃለሽ እንዴት እንዳያደርክ እኔ ነኝ እኮ ባለመብቱ እኔ ነኝ እኔ አደርግ ያለሁ አንድ ለምሳሌ ለቤተ ክርስቲያን ሄደሽ ቀደም እንዳልሽው አንድ ወንድም ሰላሳሺህ ሺ የውሃ ሰጠ ለተራበ ሰው ከዛ ደግሞ አንድ ሰው እኮ ለማይሆን ቦታ ላይ ሄደው ሄደሽ መዋጮት አድርጋለሽ ፓብሊክሊ ሄደሽ ሽርክ ለሚባል ነገር ላይ ከሆነ ኦፍኮርስ ሃይማኖቶች የሚከለክለው ግን በተረፈ ግን አንድ ነገር የሰዎችን ስብእና የሰዎችን ጥሩ ነገር ሊያነጽ የሚችል ቦታ ላይ ሄዶ ምንም አድርጋለሁ እንደም ከራስ በራስ ይበሳል አንቺ እንደ ክርስቲያንነት ም እንደ ሙስሊምነቴ የራሳችን ሰዎች አላግባብ ባልሆነ ሁኔታ የሚወቅሱን ይበልጣል በጣም ትንሽ ነገር ተናግሽ በጣም በሰሞኑ አንድ ሜምበር ቲቪ ላይ አንድ ነበረኝ ኢንተርቪው ነበረኝ ኢንተርቪው ኢንተርቪው ላይ የሚገርምሽ ያው እንግዲህ ባለፈው ህይወት እንግዲህ በቤተሰቦች ላይ አደጋ ከደረሰ በኋላ እኔ አምስት እህቶች በምኪን አደጋ ትቻለኝ እና የትኛውም ኢንተርቪው የመጀመሪያ በዛች ሀዘን ወቅት ላይ እንኳን ሰይፉ ፕሮግራም ላይ ኢንተርቪ ሳረግ የመጀመሪያው ትልቁ ጸሎቴ እምባይን ለሰው ላለማሳየት ነበር በምንም አይነት መንገድ በርካታ ኢንተርቪዎችን አድርግ እና በቃ መታለፍ እንደሚችል ጽናትን ምናምን በእኛ ሙስሊም ትልቅ ሰብር አላ ሰቶን እንደዚህ አድርገን እንደ አይነት ነገር ነበር እና እዛ ትንሽ ሰርፕራይዝ አድርገውን ከእህቶቼ የተላከ አንድ መልክት አለ ብለውኝ መልክቱ ተገልጦ ሲነበብ ያ ላሰብኩትም እንደዛ ምናልባት ቢነግሩኝ ምናልባት ትላል አድርገው ይችላል ግን ያው ሆኗል በአስተማሪነቱ ጥሩ ስለሆን እና ሳነብብ ናሬት የሚያደረግ ሳውንድም አለ እና ሴቶች ድምፅ ሆኖ እህቶቼ ለእኔ እንዴት ሆነል እንዴት ያለበት ሮበት እና በጣም በጣም ትንሽ ትን ውስጥ ገባ ሆይ እና ከዛ በኋላ ዩትዩብ ላይ ተላልፋል እና ያው ፈጣሪ እንግዲህ ጽናት ሰጥቶን እንደዚህ ሆኖ እንደዚህ ሆኖ ምናምን እያልኩኝ ፈጣሪፈጣሪ እ ኢትዮጵያዊ ነ ቋንቋ አማርኛ ነው እንዴት አላ አትልም እንደዚህ አትልም እና ግርም ይለኛል

የግብፅ ኮፒክ ትን ሄደሽ ብትሄጅ እኮ ቅዳሴ ባረብኛ ነው ባረብኛ እንግዲህ የኦርቶዶክስ ር ከዛ ደግሞ በጣም ማረሰው አንድ ፐብሊክ ዲፕሎማሲ ከዚህ ከህዳሴ ግድብ ጋር አንድንትን ነበር እዛ እና እዛ ኦርቶዶክስ ቸርች ፕሮግራም ውስጥ ተደርገ ምናም አልሐምዱሊላ ምናም ብሎ ሰውየው ማለት ሰላሙ አሌይኩም በቃ ይሄ ነው ቋንቋቸው በምን ይቀድስ ኬት አምጥቶ በ በግዕዝ አያድርግ እና ድግጥት ያለች ለማቀው ሰው ው በጣም ነው እናት ንትታረወኔ ወንድም የሚኖረው ለረጅም ጊዜ ካለር ነው እና ይሆን ነገር ስትለው ኢንሻላ ነው የሚ ቃል ላይ አቃል ነው የሚለው ምክንያቱም ሚባሮ ምናምን ከብዙም ጊዜ ከሙስሊሞች ጋር ነው የሚኖረው እነሱ ለአረቦች የሚቀርባሉ እና እናት የምን አባ ኢንሻላ ነው እግዚአብሔር ይመስገንበ ብዙ ሰው ሃይማኖቱን የቀየረ ምናም እንደሚመስለው ግን መገለጫ ነው በየቦታእና እንትን ነው ሰው ከመስመርሽ አልፎ ይጠይቃል እና ደግሞ አምጥቶ ልጥፍ አርጎሽ እኔ አንድ የበጎ አድራጎት ስራ ሰሪ ነ ፋውንደር ነኝ እንደዚህ እንጂ የሃይማኖት አባት አድለው በእኛ ውስታዝ ልክ እናንተ መምህር እንደምትልጥ ውስታዝ ምናምናም በቃ አምጥተው ያስቀምጡ ወይ ደግሞ የሆነ ቦታ ላይ ያስቀምጡሻል እና በዚ አጋጣሚ ስ እንደ ማንኛውም ኢትዮጵያዊ ሙስሊም ነኝ በተረፈ ምንም አይነት የሃይማኖት ሀላፊነት የለብኝም ላይ የሆነ ነገሮችን ሲመጡ እንዲህ አይነት ብለው አሶሴት የሚያደርጉች ነገር ትንሽ ከባድ ትቆጠብ ያለሽ አሁን ላይ እኔ ተነስተሽ ሌላ ጊዜ እንደ ጉርምስና ጊዜ ቁምጣ አርገሽ ሂድብቲ ጨርቅ ወይ የተቀደደ ሱር እንደዚህ አሁን ያለሁበት የእርዳታ ኤንቫይሮንመንት ከለክለኛል ሱታ ወይ የሆነ ነገር እንኳን አድርገ ስቲ ትንሽ ሰው ኮንፈርት ሲመስት በቃ የሆነ አይን ውስጥ እንትን የሚያደርግ ነገር እና ልብስ ይኑር በቃ እና የሚከትሽ መንገድ አለ ይሄ ረ አደለም ሚልሽ ነገር አለ እና ትንሽ ግንትን ነው እና ቅድም ለዚህ ነው ያቺ እንዳንመጻድቅባት መጀመሪያ ስብእናችን ምንድን ነው አሁን ሌላው ሰው ላይ ድንጋይ ከመወርወራችን በፊት አጠገባችን ያለ ጎረቤት አለ ቤተሰብ ዘመድ አለ እየተጋባ ነውም አለ በነገራችን እኔ እን አንድ ሰርፕራይዝ ለምን አልነግርሽ ለመጀመሪያ ጊዜ መስላል አሁን ክርስቲያን ወንድሞች አለ በእውነት በእውነት ጸጋይ ናስር ካሊድ ናስር ነው ምን ያለን ካሊድ ናስር አመድ ጸጋይ ናስር አመድ አለ እንዳልካቸው ናስር አመድ አለ ከሌላ እናት ነው የወለዱ ወንድሞች አሁን ምን ሌላቸው ነው እነሱ እና እኔ ስቴፕ ማዘሪያ ቤት ውስጥ የሄድኩኝ በቃ በበዓላቸው አንዱ የእንትኖች ተጽዕኖ እነዚህ በቃ እንደዚህ ሆነሽ ያለ ማድረጋችን እንደዛ ማድረጊያ ነው በቃ ለምሳሌ እንትን ሆኑ ጠቅላይ ሚኒስትራችን ከአባቱ ሙስሊም ናቸው እና ክርስቲያን ናቸው ይሄ ማለት ነው እሳቸው ያንን የሚገልጹበት ወደሚፈልጉት እምነት መርጠው ሄደዋል ወይም የሚፈልገው እንዲሆል ብዙ ሰዎች ጋር በትፈትሽ በጣም እና ሁለት ወንድሞች ታናናሽ ወንድሞች እንደዛ ናቸው ጸጋይ ናስር እና እንዳልካቸው አስር አው ስታወራ በጣም እያስተዋልኩ ነበረ ማለት ኦርቶዶክሶች ብቻ ናቸው የሚያውቁት ብዬ የማስባቸውን ቃላቶች ቃላቶች በደንብ አን ኪዳን ኪዳር ማድረስ ምናምን የሚለውን በጣም ብዙ ጊዜ ኦርቶዶክሶች ናቸው የሚጠቀሙት እንደዚ ውስጥ ገብተ ስለዚህ የወንድሞች ተጽዕኖ ነው አስባለሁ የማንበብ ማንበብ ማወቅ ለማወቅ አንዳንድ ጊዜ እ ምንድነው እምነት ምትነው ብለሽ የማወቅ ሁለተኛ ትኩረት መስጠት በንቀት ያለ አሁን አየሽ ለዛ ምንድን ምንድነው የሚሉት በቃ ይሄ በእንትን አይነት ረበሹን የሚለው ስሜት የምታይና እና ጩኸት አድርገሽ ምትወስች ከሆነ እንደሱ ከሆነ ለማወቅም ፈቃደኛ አደለሽ ግን ምንድን ነው ብለሽ ስትገቢበት ምናምን እኔ አንዱ አሁን ከእንትን ከሚያደርገኝ ነገር ለምሳሌ ቦሌ መዳን ያለም አካባቢ ነበርኩኝ በፊት ምናምን ሁ በቃ ለምሳሌ ሌሊት ማህሌት ሲቆሙ እና ወረቦ ምናምን ምናምን እና በቃ ተመስጧቸው በቃ ማለት ምን ያህል ለእምነታቸው ጠንካራ ሆነው እንደገቡበት እንትን አድርገውት ማለት ማንም ሰው ላለው ነገር ቫሊዩ ሰጥቶ ይሄ አድርገው ስለዚህ ለእምነታቸው ያላቸው ያንን ስለዚህ ይሄ ይገርመኛል በቃ አንድ ከ በጣም እንግዲህ በአንድ ወቅት ሁን ወደ ኢትዮጵያ በመጣችበት ሰዓት ላይ ናም የኢትዮጵያን አንድ ካልቸር ሰዎች እንደ በተለያየ ግንዛቤ ያዩታል እንጂ መችም እንትን እኮ ይላል በእናንተ እምነትም ኮ ክርስቶስ እንግዲህ እንጂ ለጻድቃን አልመጣም በዚች ምድር ላስተምሮ ሲመጣ ስለዚህ በዛ መንገድ ሲመጣ አሁን ቢዮንሴ ወደዚህ ኢትዮጵያ መታ ኢትዮጵያን በዛ ወቅት ሙዚቃ አቅርባ ፕሮሞት ያደርጋችበት አለ ያኔ ብፁ አቡነ ጳውሎስ የነበሩበት ወቅት ላይ እሳቸው እዛ ስላሴ ካቴድራል ጋብዟቸው ወረቡ እንደዛ ተደርገው ምናን ሲል ባህላዊ ስርአቱን ለብሳ ምን ተብሎ እንደም እስካሁን ቢዮንሴ ቀሚስ ተብሎ ይባላል የገር ባህል ልብስ እንደሱ ሆኖ ከዛ ቁጭ ብላ ለእምነት ምናልባት ሴት እምነት ላይ ኖራ ትችላል እንዲም አለ ብላ ኮ ወደ ፈጣሪዋ እንድታስብ ያደርጋል ግን ያንን እኮ ነው ያንን እምነት አንቺ ኮ ክርስትና ታነሳላቸው አ በእኛ ኮ ደግሞ ሻዳ ሲያዝን እንላለን ለምሳሌ ከነበረ ምንም አይነት ይሁን ከየትኛውም አይነት ነገር አምጥታች አሰግ እንትን አድርገሹ ሃዳ ሲይዘሽ መስጊድ አስገብተሽ አሰግደሽ ወደ እምነት እንዲመጣታል ምናልባት ያቺ ሴት እኮ ያንን ነገር አይታ ወደ እምነት የምታደርገ ከኛ እኮ በጣም ብዙ እንደነ ማይክ ታይሰን እንደነምናምን እንደምናምን እኒ አሁን በቅርብ እንደሞ አንድ እያየው ንበር ወሊስምዝ በጣም ቁራን አንበቦ የተሰማውን ስሜት ምናምን እያየ ምናምን ሶሻል ሚዲያ በደም አላየሁትም ግን ይሲ ላይክ ሰዎች የሚያደርጉበት ያለፈው አመት ላይ ሀጅ ነበርኩኝ እዛ በሄድኩበት ሰዓት ላይ ያየሁት በጣም የሚገራርም አንድ ሳውዝ አፍሪካዊ እንደ ትልቅ ይሹ ነበር ሳውዲ እንግዲህ በሌላ እምነት በሌላ እንትን ውስጥ የነበረ ሰው መጥቶ በተመስጦ በቃ እንትን የሚያደርግበትን ነገር አለ እና ስትቀርቢ ነው ምታቂው ሩቃ እኔ ሙስሊም ነኝ አይደል እንደ እስልምናዬ ለምሳሌ ከእስልምና መሰረቶች ከሚዋጅባቸው ሰላት እንደዚህ እንደዚህ ተብሎ ተተንትኖ ከጃ እንትን ነው በዚህ ሁሉ አለምን መዞሬ አውሮፓን አሜሪካንን ቅድም የጠቀስኩት ጃፓን ብራዚል ኳስ ለማየት ሄድ ነበር ኦሎምፒክን ለማየት ሄጂ እንደዚህ በዚህ ሂደት ሆኖ በቃ እንግዲህ በፋይናንሻል ችግር አትዮም ግን እንደ አለመታደል ሆኖ ሀጅ ሄጅ አላቀ እንደ አጋጣሚ አላ ስጣቸው እዚህ አጋጣሚ የኢትዮጵያ ስልምና ጉዳዮች ምክር ቤት ፕሬዚዳንት ሻ ሀጅ ብራሂም ጋብዘውኝ አምና በጣም ሀጅ ለሚሄዱ ሰዎች ልክ እንደ አይነት ኤንቫይሮንመንት ኤርፖርቱ ሙሉ አንጥፌ ለሚሄዱ ሰዎች ሲሚንቶ ላይ ነበር በቃ እናት አባቶች ሲሄዱ በቃ ላይ ነበር እና እሱን የሚያግዝ አንድ ወር ሙሉ ትልቅ ስራ በነሱ ወስዶ ተለ ማንኛውም ትንሽ ነገር ገዛ ነው ብዬ አየር መንገዱንም ኢትዮጵያ ስልምና ጉዳ አግዤ ለህዝቡ ያንን ነገር አድርገን ነበር እና በጣም ተደሰቱ ከኔ ጋር ይዘው ሄዱ እዛ ስደርስ አዲስ ነው ለእኔ አላቆ በቃ ሀጅ የሆነ ይኬዳል እነዚህ ምናም ምንድነው ሩሉን አላቅ ከመዲና እስከ መካ እስከመሄድ በ ነው የሚባለው ነው የምታደርገው እንደዚህ እንሄዳለን እንዲት አደርጋል እዛ ነው እያወኩት ሄዱ ነ በቃ ደፋይና ጠዋፍ እዛ ከአባ ስንሄድ እንዲ እናደርጋለን አንዳንዱ በቃ ከሄደ ሰው በላይ እዚህ ሆኖ የሚያውቃለን ስንሄድ ፋይና እዛ ሆነን መጨረሻ ላይ ሀጅ ካረምራ በኋላ ከአባው ያለ ከዞርም በኋላ ጨርሰን በኋላ ዚጋ በቃ ፈጣሪ ምጠይቀው ዱዓ መቅቡል የሚሆንበት ጥያቄ የሚሰምርበት ቦታ ነው እና የምትፈልገውን ነገር ጠይቃል ሰዎች ብዙ እንትን ይሉዋቸዋል አደለ የጠየኩት ነገር ፈጣሪን የእውነት የእውነት ጾም ነው አይደል የጠየኩት እዚች ከዚህ ጀርባ አንድ ሌላ ቤት ነበር ሌላ መጀመሪያ ይሄን አልነበረም ቦታ ልንገዛ ብለን ቁልፍ ያደረጉልኝ በጣም የዚህ ትልቅ ሰፊ ቦታ ነበር ወደ ሶስት ሽካሪ የሚሆን እንደዛ ውስጥ ወደ 12 ሺህ ብር አካባቢ ሰዎቹ የቁልፍ ማለት ነው ያው በህጋዊ መንገድ ይሸጣል በነገራችን ላይ ለሌላው ሰው ኮንፊዝድ እንዳያደርግ እና እሱን አድርገን በአጋጣሚ ያን ነገር እስከማረጋገጥ ሌላ ሰው ገዝቷል እና በጣም ቆጭቼ ነበር እና ፈጣሪ የጠየኩት ወይ እሱን ቦታ ወይ ባለቤቶችን አለበዛ ከዛ ቦታ እንኳሳ ስፔሲፊክ እዚህ ቦታ አድርግ ነው የጠየቁ ጥያቄ እንደዚህ አድርጌ በቃ ለልጆች ለፋውንዴሽን ማረፊያ ለእነዚህ ልጆች ማረፊያ ህልሜን ማሳካበት ቦታ ስጠኝ ይህን ይጠይቁ በሁለተኛው ቀን በ ደላላ ነው ደወለል እና ወክ አድርጌ ነው የመጣት ከዛ በቃ ምንም ሰው ሽንኩርት እንኳን ሊገዛ ሲል እንደዚህ ጨብጦ ያላል ደረቅ ነው ብሎ ምንም ሰዎቹ ለሌላ ሰው ሊሸጡ በር ላይ ሰው ሌላ መኪና ቆሟል እኔ ስገባ ያው አዩ እንዴ ምንትሰራለ እንደዚህ እንደሰምች ነው ምንም አላሉ በቃ እንዲ እንዲ ልሰራበት ነው ስላቸው ሊያውም አሁን እዳ ሁሉ አለብን ግማሹን ከፍለን አሜሪካ ነገር ባረግ ነው የፈንድሬንግ ፕሮግራም አምስት ሚሊዮንን ከፍለን አምስት ሚሊዮንን በእዳ ነው ክ ሰተን ነው የገዛን እና በቃ እዛ ፈጣሪ የጠየቅኩትን ቦታ ነው ይሰ እንግዲህ ያንን ስርዓቱን አላቅም ነበር ሂደቱን ህግጋቱን ምናምን በጪ ግዛክት ምን ይላል ወርድ ባይ ወርድ የሚለውን ነገር ስቴጅ ነው ሚገባሽ ሄደሽን ምናልባት ላታቂ ትችላለች እና ምን ያህልስ ገብቶናል እና የራስን እንኳን አደለም አልፈሽ ስለዚህ ለማወቅ መጣርን እና በዛም በነበረን ሂደት ላይ በጣም የሚገርም ሁኔታ ይሄ ሂደቶች ነበሩና በጣም በጣም በቃ እንትን ነበር በጣም ትልቅ ሂደቶች ነበሩና አልሐምዱላ እንግዲህ በዛ ጥረት ይችን አግኝተናል እና ስለዚህ ለእኔ እነዚህ የምንላቸውን ነገሮች እኮ ውስጡ አንበበሽ ስትረጂ በደም የእኛም ውስታዞች የሚተነትኗቸው በጣም ቆንጅ ከኔ ምንም ይህን ህል እዚህ ግባም ይባል አደለም ግን በደ ስለ ቤተክርስቲያን እኮ ህግ ጋት ቆንናዊ እንደዚህ ብለሽ ምናምን አሁን ቃሉን ቶስ ቸልሽ ኦኬ ይሄ ለማለት ፈልገው ነው አሁን አንቺ አስላሙ አሌኩም ረመቱላ ወረበካቱ ስትባይ ከሆነ ከባድ ነው አደ ሁሉ ጊዜ ስላሙ አሌኩም ስትባይ የአላህ ሰላም ላንቺውን ወይ ውረድ ስለም ቃሉ በአማርኛ ቢነገረች ምቃት እንዲ ነው እ ነው ምት እንቀበላለን እኳ አለ አሰላሙ ሊኩም ስንባል ዋሊኩም አሰላም ለምንቀበልአልሐምዱሊላ በቃ ፈጣሪ ይመስገን አረብኛ ቃል ነው አላ ይመስገን ብለሽ ማለትን እና በአረብኛ ማለት እንደዛ አቅልላሽ ማለት ነው የብፅቡነ መርቆሪዎስ በጣም መነጋገሪያ ሆኑ ነበር ያን በደንብ ነበር ደፋ ቀና ስትል የነበረው እና ምስት ጊዜ በደንብ አስታውሰል መድረኩ ወንበሩ ምኑ ምን አንድ ወዳጄም ኮስቱም ከበር አድርጎ አብረን አንድ ላይ ሼር አድርገን ያንን ነገር ስንሰራ እና በቀለሳቸው የሚመጥም በማይክ አገልግሎት አበባ ያመጡ ሰዎች ሲነገር እንደዚህ ብላን ሲል ፍጹም ስም እንዳጠሩ እዛ ሆኑ አምና በነበረኝ ትልቅ ፕሮግራም በጣም በዚህ አጋጣሚ ማመስገን ይፈልጋለው መምህር ዘበለ ሊሆን ስሰጪ የምትቀበየው ነገር አለ እዛች የነበረችኝን አምስት መቶ ዶላር ሰጠች የወጣሁኝ እና ስወጣ በር ላይ በቃ ሰዎች አግኝተው እንደዚህ አድርገው ምናምን ከዚህ በላይ እኔ ፊቴን አጨማድጅ እንደዚህ ዛሬ ኢንተርቪው ልታደርግኝ ተኮፍሽ ሆነ እንደ ፈጣሪ ከዚህ ውስጥ ገላግሎችን ጨርሳት እንጅብላችሁ ነው ምትጫል